ከፋኖ እስከ ህዋት ያነካከው ድንበር ላይ የተጠጋው ግዙፍ ጦርነት ምስራቅ አፍሪካ እንዴ በተፈጥሮ አንዴ በሰብሰራሽ አደጋ መከራ የማይለየው ቀጠና ሆኗል። በምስራቅ ሶማሊላንድና ሶማሊያ ባልሸባብ የኬንያ መዝ የምስራቅ አፍሪካ ቀንድ ይነቀንቃሉ። በማዕከላዊ ምስራቅ አፍሪካ የአማራ ክልሉ ጦርነት፣ የህዋቱ ዝግብ፣ የሱዳን ውልቂት እያደረሰ ያለው ጦርነት ቀንዱን ረፍት ነስቶታል። ደቡብ ኢትዮጵያ በጎፋ በደረሰ ሀዘን እጅግ ዘግናኝ አደጋ ተፈጥሯል። አሁንም ቀንዱ ረፍት የሚያገኝ አይመስልም። ህወሓት ዳግም ከፌዴራል መንግስት ጋር ውጥረት ላይ ባለበት በዚህ ሰዓት ከፌዴራል መንግስት ብቻ ሳይሆን በሱዳን ጦርነት ጭምር ስሙ እየተጠለጠለ ባለበት ወቅት የፋኖ ኃይሎች ከክፍፍሉ ማግስት በአንዳንድ አካባቢዎች ውጊያ በቀጠሉበት፣ የሱዳን ጦርነትም ከፋኖ ኃይሎች ጋር ጫፍጫፉን ንክኪ እንዳለ የሚያመላክቱ መረጃዎች እየወጡ ባለበት በዚህ ሰዓት የሱዳን ጦር ሳር ቅጠሉን እየበላ ወደ ኢትዮጵያ ድንበር እየተጠጋ መጥቷል። እናም ይህ ወደ ኢትዮጵያ ድንበር እየተጠጋ ያለ የሱዳን ጦር ምን ያስከትል ይሆን? ይህንን ሁኔታ ዝርዝር አድርገን ነግራችኋለን። አብራችሁን ቆዩ። የሱዳን ጦርነት ከተጀመረ አንድ ዓመት ከአራት ወራት አስቆጥሯል። ጦርነቱ የ4.9 ሚሊዮን መኖሪያ የሆነችውን ዋና ከተማዋ ካርቱምን አውድሞ የዳርፉር፣ የአልጀዚራና የኮርዶፋን ግዛቶች ከተሞች አውድሟል። በሱዳን አሁን ወደ 10.5 ሚሊዮን ዜጎች ከቀያቸው ተፈናቅለዋል። ወደ 2 ሚሊዮን ዜጎች የሚጠጉት ደግሞ ወደ ጎረቤት ሀገራት ተሰደዋል። ወደ ጎረቤት ሀገሮች ከተሰደዱት መካከል ከ500 ሺህ የሚበልጡት ወደ ቻድ ሲገቡ፣ ቀሪዎቹ ከአንድ ሚሊዮን በላይ ስደተኞች ደግሞ ኢትዮጵያን ጨምሮ ሌሎች ሀገራት የተሰደዱት። ሪፖርተር ይዞት በወጣው ዘገባ መሰረት ድንበር የለሽ የሐኪሞች ቡድን ከትናንት በስቲያ ባወጣው ሪፖርቱ የሱዳን ቀውስ አሰቃቂ እንዳለው ገልጿል። ከሀገሪቱ አጠቃላይ ሕዝብ ውስጥ 13% ከቤት ንብረቱና ከቀዬው ለመፈናቀል የተገደደ ነው ተብሏል። በሱዳን ጦርነት ሰለባ የሆኑ ከ500 ሺህ በላይ ሰዎችን እንዳከመ የሚናገረው ድርጅቱ ከሶስት ሱዳናውያን አንዱ በጦርነቱ ለጉዳት ተጋላጭ መሆኑን በአሳሳቢነት አስቀምጦታል። በዳርፉር ግዛት የጦርነት የብሔር ግጭት ያስከተለ መሆኑን የሚጠቅሰው ድርጅቱ በኤልጀኒና ከተማና በዙሪያዋ ከ10,000 እስከ 15,000 ሰዎች ዘር ተኮር ጭፍጨፋ ተፈጽሞባቸዋል ይላል። በዳርፉር የነበረ የኢትዮጵያ ጦር አስቀድሞ በግብፅ ግፊት እንዲወጣ መደረጉ ይታወቃል። የኢትዮጵያ ጦር በዳርፉር የነበረው የዘር ጭፍጨፋውን ለመከላከል ነበር። ነገር ግን በዚህ ጦርነት እንደተፈራው እስከ 15,000 የሚጠጉ ሰዎች በዘራቸው ምክንያት ተጨፍጭፈዋል። ጭፍጨፋውን ፈጽሟል ተብሎ የሚከሰሰው ደግሞ የፈጥኖ ደራሽ ኃይሉ ነው። በሱዳን ያለው ጦርነት አድማሱን እያሰፋና አሰቃቂነቱን እየጨመረ ቢሆንም ነገር ግን ተፋላሚ ኃይሎች ግጭቱን ለማቆም አንዳችም አዝማሚያ አይታይባቸውም። ባሳለፍነው ታህሳስ ወር በጀነራል መሐመድ ሐምዳን ዳጋሎ ሄሜት የሚመራው የሱዳን ፈጥኖ ደራሽ ኃይል ከካርቱም አልፎ ከሱዳን ትልልቅ ከተሞች አንዷ የሆነችውን የአልጀዚራ ግዛት መዲና የሆነችውን ዋድ ማዳኒን ተቆጣጥሯል። በዚህ ጊዜ ደግሞ በጀነራል አብዱልፈታህ አልቡርሃን የሚመራው የሱዳን ጦር ከካርቱምና ከምስራቅ ሱዳን ግዛቶች አፈግፍጎ በተለይ ደግሞ ወደ ቀይ ባህር ወደብ ማዕከሉን አድርጓል። በወቅቱ ፈጥኖ ደራሽ ኃይሉ በርካታ ቦታዎችን ከሱዳን ጦር መንጠቁ ጦርነቱን በበላይነት ለመደምደም መቃረቡን ማሳያ ተደርጎ ቢቀርብም ነገር ግን ከዚያ ወዲህም ቢሆን በሁለቱ ተፋላሚ ኃይሎች መካከል ከባድ ጦርነት መቀጠሉን የሚነገረው እንደ ሪፖርተር ዘገባ ከሆነ በሱዳን የሁለት ተፋላሚ ኃይሎች ግጭት ተባብሶ በቀጠሉ በጎረቤት ሀገራት ላይ የሚያስከትለው ተጽዕኖ ከባድ እንደሚሆን ሲገመት ቆይቷል። እንደተገመተውም ኢትዮጵያን ጨምሮ ጎረቤት ሀገሮች የሚቀበሉት የስደተኞች ቁጥር ጨምሯል። በቻድ በስደተኞች መጠለያ ጭምር ግጭት ስለመዛመቱ ተነግሯል። በኢትዮጵያም ከሱዳን የገቡ ስደተኞች ጭምር ስለመገደላቸው አንዳንድ የመረጃ ምንጮች ሲዘግቡ ቆይተዋል። ይህ ደግሞ የሱዳን ግጭት ወደ ጎረቤት ሀገሮች የተዛመተን የሚል ስጋት ፈጥሯል። እስካሁን ባለው ሂደት በርካታ የጎረቤት ሀገሮች አስተላለፋቸውን ከመረጡት ተፋላሚ ኃይል ጋር ማስተካከላቸው ይነገራል። ኤርትራና ግብፅ ከሱዳን ጦር ኃይል ወግነው በመሰለፍ ስማቸው ይጠቀሳል። እንደ ኢትዮጵያ ያሉ ሀገራት ደግሞ ከሱዳን ፈጥኖ ደራሽ ኃይል ጋር ስለመቆማቸው ሲነገር ከጀርባ እንደ ተባበሩት አረብ ኤሚሬትስ ያሉ ሀገሮች መሰለፋቸውም ብዙ ሲባልለት ቆይቷል። ይህ ሲባል ቢቆይም ጠቅላይ ሚኒስትር አብይ አህመድ ከሰሞኑ የሱዳን ተፋላሚ ኃይሎችን ለማስታረቅ ሲንቀሳቀሱ ታይተዋል። ዶክተር አብይ ከሰሞኑ በተወካዮች ምክር ቤት ተገኝተው በሰጡት ማብራሪያ ስለ ሱዳን መንግስታቸው የሚከተለውን አቋም አንጸባርቀዋል። በዚሁ ጊዜ የሱዳን ኃይሎች በኃይል የያዙትን የኢትዮጵያ ግዛት ጉዳይ ያወሱት ጠቅላይ ሚኒስትሩ ፍቅር ግጭት የማይወድ ጎረቤት ወዳድና ሀቅ የሚወድ በሚሉ ቃላት በማንቆልጳበስ ነበር ወደ ሱዳን ጉዳይ ገለጻቸው ያመሩት። በእኛና በህወሓት መካከል ግጭት ሲቀሰቀስ የሱዳን መንግስት የምንጨቃጨቅባቸውን የድንበር ቦታዎች አጋጣሚውን በመጠቀም ይዞ ነበር። እኛም ቦታ መልሰን ለመያዝ ዛሬ ላይ የሰዓታት ብቻ ስራ ሊሆንብን ይችላል። ሆኖም አሁን እነሱ ባሉበት የችግር ወቅት እኛ ግን ያውም በውጊያ እንይዝም ብለናል። ወንድሞቻችን ናቸው፣ መጀመሪያ ችግራቸው ይፈታ ብለን በትዕግስት እየጠበቅን ነው። ይህም ለጎረቤቶቻችን የምንሰጠውን ቦታ ያሳያል በማለት ያብራሩ ነበር። የኢትዮጵያ ባለስልጣናት የሱዳንን ጉዳይ አጥብቆ መያዝ የመረጡት ለሱዳን፣ ለኢትዮጵያ ብሎም ለቀጠናው ሰላም ባላቸው ቀናነት እንደሆነ መግለጻቸውን ቀጥለዋል። በሌላ በኩል ግጭቱ አድማሱን እያሰፋ ወደ ኢትዮጵያ ድንበር እየቀረበ ነው የሚለውን ስጋትም አላቸው። የዚህ ስጋት ተጨባጭነት እስከምን ድረስ ነው የሚለውን ግን እያነጋገረ ይገኛል።
ኢትዮጵያም ቢሆን በውስጧ በግጭት የታመሰች መሆኗን በማስታወስ ከሱዳን ወደ ኢትዮጵያ ብቻ ሳይሆን ከኢትዮጵያ ወደ ሱዳንም ግጭት ሊዛመት የመቻሉ ዕድል የሚያነሱ አሉ። አንዳንዶች በበኩላቸው የሱዳን ስደተኞችን ወደ ኢትዮጵያ ድንበር በሰፊ መጉረፍን በመጥቀስ እንዲሁም በስደተኞች መጠለያ አካባቢ ያጋጠሙ ግጭቶችን በማስታወስ የሱዳን ጦርነት ወደ ኢትዮጵያ የመዛመት ዕድሉ የሰፋ መሆኑን ይናገራሉ። በሱዳን ለረጅም ጊዜ ይኖሩና የኢትዮ ሱዳን ድንበር አካባቢ ጂኦፖለቲካን ሁኔታን በቅርበት የሚያውቁት አቶ ተስፋሽ ወንድም ግን የሱዳን ጦርነት ወደ ኢትዮጵያ ድንበር ይሻገራል የሚለውን መላመት የማይሆን ጉዳይ ሲሉ ያጣጥሉታል። ስደተኞች መገደላቸውና መተማ አካባቢ ግጭት መቀስቀሱን በተመለከተ በአካባቢው ከሚንቀሳቀሰው የቅማንት ታጣቂ ኃይል የተገናኘ ችግር እንደሆነም ተናግረዋል። ስደተኞቹ ጥበቃ እንደማያገኙና አካባቢው እንዲለቁም በመንግስት እንደተነገራቸው ገልጸዋል። ከሰሞኑ ለሱዳን ድንበር ቅርብ በሆኑት በመተማና በሁመራ እንደከረሙ የጠቆሙት አስተያየት ሰጪው የሱዳን ጦርነት ወደ ኢትዮጵያ ድንበር ቀርቧል መባሉን እንደማይቀበሉ ነው የተናገሩት። ገዳሪፍ ከኢትዮጵያ ድንበር ከ180 እስከ 200 ኪሎ ሜትሮች ይርቃል። የሄሜቲ ጦር ደግሞ ከገዳሪፍ 140 ኪሎ ሜትሮች በሚርቅ ቦታ ነው የሚገኘው። በሁመራም ሆነ በመተማ ድንበሮች በኩል ምንም አይነት ጦርነት ስጋት የለም። በኤርትራ በኩል በከሰላ ድንበር አቅጣጫም ስጋት የለም። ምናልባትም ስጋት አለ ከተባለ በቤንሻንጉል ጉሙዝ ድንበር አቅጣጫ ነው። ለቤንሻንጉል ጉሙዝ አዋሳኝ የሆነው የስናር ግዛት ዋና ከተማ ሲንጃን ተቃዋሚዎቹ ተቆጣጥረዋል። ይሁን እንጂ ይህም ቢሆን ሩቅ ነው በማለት ስለ አካባቢው ገጽታና ስለ ሱዳን ጦርነት ግጭት አብራርተዋል። በኢትዮጵያም ሆነ በሱዳን በኩል ኩርሙክ የሚባሉ ከተሞች እንዳሉ የጠቀሰው አስተያየት ሰጪ ሆኖም በዚህ ግዛት አቅጣጫ የድንበር ይገባኛል ጭቅጭቅ ተነስቶ እንደማያውቅ አመላክተዋል። የሱዳን ተቃዋሚዎች የድንበር ጥያቄ የሚባል ነገር ሲያነሱ ሰምቼ አላውቅም። በዚህ አካባቢ የኢትዮጵያ መሬት የመቆጣጠርም ሆነ ድንበር ተሻግሮ የማጥቃት ፍላጎት ሲያንጸባርቁም አላየሁም። የኢትዮጵያ መንግስት የሱዳን ጦርነት ወደ ኢትዮጵያ ድንበር እየቀረበ ነው የሚለውን ከምን የስጋት ግምገማ እንደሆነ አልገባኝም። ምናልባትም ለታላቁ የህዳሴ ግድብ ከፍ ካለው ፍራቻ ከሆነ ግድቡን የሚቃወሙ የግብጾች ጥብቅ አጋር የሆነው ጄኔራል አብዱልፈታህ አልቡርሃን እንጂ እነሱን እየወጋ ያለው ጄኔራል ሄሜቲ አይደለም በማለት የሱዳን ተፋላሚ ኃይሎች በኢትዮጵያ ላይ ያላቸውን ዝንባሌ ገልጸዋል። በሱዳን እየተፋለሙ ያሉ ኃይሎችን በተመለከተ የኢትዮጵያ መንግስት ሲከተል የቆየው አቋም ካልተለወጠና ድጋፉን ከአንዱ ወገን ወደ ሌላው ኃይል ካላዞረ በስተቀር በኢትዮጵያ ላይ ጠላትነት ፖሊሲ ሲያራምድ የቆየው በጄኔራል አብዱልፈታህ አልቡርሃን የሚመራውና በግብጽ የሚደገፈው የሱዳን ጦር ኃይል እንደሆነ የሚታወቅ መሆኑን አቶ ተስፎ አስረድተዋል። የኢትዮጵያ መንግስት የተባበሩት አረብ ኤምሬትስ ጥብቅ አጋር በመሆኑ በሄሜቲ የሚመራውን የሱዳን ፈጥኖ ደራሽ ኃይል ደጋፊ ሆኖ ቆይቷል የሚል የብዙዎች እምነት እንዳለ አመላክተዋል። አሁን ከሄሜቲ ወደ አልቡርሃን ድጋፉን ካላዞረ በስተቀር የፈጥኖ ደራሽ ኃይሉን በስጋትነት ሊያይ የሚችልበት እድል እንደሌለም ጠቁመዋል። ይህ ደግሞ የተባበሩት አረብ ኤምሬትስን ድጋፍ የሚያሳጣ በመሆኑ የኢትዮጵያ መንግስት ምርጫ ውስጥ እንደማይገባ ነው ዝርዝር ምልከታቸውን ያጋሩት። በሁመራ በኩል እኮ የእኛ ጦርና የአልቡርሃን ሰራዊት ይገኛሉ። የአልፋሽ ቃል ለመሬት የወረረው የሱዳን ጦር ሰራዊት መሆኑ ቢታወቅም ነገር ግን ጎረቤት የሚጋራው ችግር ሁሌም ይኖራልና በሁመራ በኩል ተገናኝተው የተዘረፉ እቃዎች ይመለሳሉ፣ እንዲሁም ሌላ ወንጀል በጋራ ይከላከላሉ። ጠላትን ብትሆን መፈላለግ አይቀርም ሲሉ የተናገሩት አስተያየት ሰጪው የኢትዮጵያ ወዳጁን የቆየውን የሱዳን ፈጥኖ ደራሽ ኃይልን ቀርቶ የሱዳን ጦርን የሚያስጠረጥር ኢትዮጵያ በስጋትነት ለማየት መነሻ የሚሆናት ነገር በአካባቢው እንዳላስተዋሉ ነው የሚናገሩት። ጦርነትና ግጭት ድንበር ተሻጋሪ ችግሮች እንደመሆናቸው መጠን ኢትዮጵያ የሱዳን ጦርነት ወደ ኢትዮጵያ እየቀረበ ነው ማለቷ ውሃ የማይነሳ መላመት እንደማይሆን፣ ይሁን እንጂ አገሪቱ አስጊ ሁኔታ ሊፈጠርባት የሚችለው ከማንና በምን ሁኔታ እንደሆነ መተንተን እንደሚኖርባት ነው አንዳንዶች የሚያስታውሱት። 9 አገሮችን የምትጎራበተው ሱዳን ወደ 18 ግዛቶች ያላት ሰፊ አገር ናት። ወደ 40 ሚሊዮን ሕዝብ ያላት ሱዳን ከሕዝቡ ውስጥ 52 በመቶ ጥቁር አፍሪካዊ ነው። 39 በመቶ ደግሞ አረብ ሲሆን የአረብ ባህልና ቋንቋ ከፍተኛ ተጽዕኖ ያለበት ሀገር መሆኑ ይነገራል። ሱዳን ከቅኝ ተገዥነት ነጻ ከወጣች ጊዜ ጀምሮ በትንሹ 4 ጊዜ ከባድ ጦርነቶች ማስተናገዷ ይነገራል። እንደ አውሮፓውያን አቆጣጠር ከ1955 እስከ 1972 የመጀመሪያው የሱዳን እርስ በርስ ጦርነት ሲካሄድ፣ እንደ አውሮፓውያን አቆጣጠር ከ1983 እስከ 2005 ደግሞ ሁለተኛው የሱዳን እርስ በርስ ጦርነት መካሄዱ ይታወቃል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2020 ደግሞ እጅግ አሰቃቂ ዘር ጭፍጨፋ ተካሂዶበታል የሚባለው የዳርፉር ጦርነት ሲካሄድ ቆይቷል። ከዚሁ ጎን ለጎን ደግሞ ከ2011 እስከ 2020 እንደ አውሮፓውያን አቆጣጠር ማለት ነው፣ በደቡብ ሱዳን ነጻ አውጪ ኃይልና በሰሜን ሱዳን መንግስት መካከል ጦርነት ሲካሄድ ቆይቷል። ይህን መሰል አሰቃቂ እልቂት ታሪክ ለማለፍ የተገደደችው ሱዳን በህዝባዊ አብዮት ምክንያት ፕሬዚዳንት ኦማር ሐሰን አልበሽር ተገልብጠው ጊዜያዊ አስተዳደር ሲቋቋም ወደ ዲሞክራሲያዊ ስርዓት ልትሸጋገር ነው የሚል ትልቅ ተስፋ አሳድሮ ነበር። አለቃና ምክትል ተብለው የሱዳን ጦር ኃይሎችን ወክለው በጊዜያዊ አስተዳደር ውስጥ ሲሳተፉ የቆዩት ጄኔራል አልቡርሃንና ጄኔራል ሄሜቲ ግን በጋራ አብረው በመጀመሪያ የሲቪሉን መዋቅር አፈረሱት። ወዲያው ደግሞ በመካከላቸው በተፈጠረ የስልጣን ሽኩቻ እርስ በርስ ወደ መዋጋት የገቡ ሲሆን ይህ ጦርነትም እስካሁን ተባብሶ ቆይቷል። ጦርነቱ በዚህ መንገድ ከቀጠለ ኢትዮጵያን ጨምሮ ወደ እኛ ሊዛመት ይችላል የሚል ስጋት ያላቸው ጎረቤት ሀገራት ዕጣ ፈንታቸው ምን ይሆናል የሚለውን ግን ለጊዜው ምላሽ የለውም። ለመረጃ ምንጭነት ሪፖርተርን ተጠቅመናል። እናመሰግናለን። አበቃን።